ተደብቆ የነበረው የባልና ሚስት ሚስጥር በይፋ ወጥቶ ፍርድ ቤት ደርሰዋል። ኧረ ወይኔ ማለት አሁን ነው። ሌላኛው አርቲስት ደግሞ እንግዲህ የራይድ ሹፌር ሊደፍረኝ ሙከራ አረገብኝ ብላ አቤቱታ አቅርባለች። የቤት ደጃፍ ተሰርቶ ካፋፍ ስንታየው ሞካሪ ላያገኝ ይሽለፉ። ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬም ተመልሰን መተናል። በዛሬ ቪዲዮቻችንም እንግዲህ በጣም መነጋገሪያ የሆኑ ጉዳዮችና አዝናኝ ቪዲዮዎችን የተመለከተን አብረን ቆይታ እናደርጋለን። ዘና ፈታ እንላለን ቤተሰቦች። በዛሬ ቪዲዮቻችን እንግዲህ የተለያዩ ነገሮችን እንዳስሳለን። ሀሳብ አስተያየቶቻችሁን ቪዲዮ ካለቀ በኋላ እንደተለመደ ኮመንት ላይ ታደርጉታላችሁ። እንደተለመደው እንግዲህ ቪዲዮ ላይክ በማድረግ ጀምሩ፣ ለሌሎችም እንዲያደርስ ዩቲዩብ ማለት ነው። ለዚህ ቻናል አዲስ ከሆናችሁና ለመጀመሪያ ጊዜ ቪዲዮን የምትመለከቱት ደግሞ ቻናሉን ሰብስክራይብ አድርጉ፣ ቪዲዮ ላይክ ማድረግ እንዳትረሱ። ሀሳባችሁ መጨረሻ ላይ ነው። እኔ እንደተለመደው ቪዲዮ መሀል ላይ ሀሳቤን ጣል አረጋለሁ። እናንተ ደግሞ አዳምጣችሁ ከጨረሳችሁ በኋላ የመሰላችሁና እይታችሁን ታስቀምጣላችሁ። እስከ መጨረሻ ድረስ ከኔ ጋር ቆዩ። ወደ ዛሬ ቪዲዮቻችን እንሄዳለን። ይመቻል። ሁሉም የአበሻ እናቶች ጋር ፊልም ስታይ ቢ ላይክ ምን ያደረጉ ነው? አንተ ነደ እንዴ ምን ሊያደረጉ ነው? አብረን አይደል እንዴ እያየን ያለ ነው? እኔ ምን አታ ይህ አይደል እንዴ የእሷ ባል? እዛኛው ጋር ምን ልታደረግ ነው ሄደችው? ፈጣሪ ዋይ ትዕግስቱ ስተኝ። ሄደሽ ነገር አማዬ፣ እኔ ምን ላድርግ ታዲያ? በስመ አብ መጣላችሁ። ለምን የዘጋው ቲቪውን ያር እንዴ ገዛሁት? አለቀ በቃ። ቀጣይ ሳምንት ነው የሚጀምረው። ከዚህ ካቆመበት የሚቀጥለው አታውቅም ብለህ አጃጅ ላይ ቀጥክኝ። ሳይሄ ቀጥ ኧረ የፈለግሽውን ሰው ጠይቂ። የምን እውቀት ነው? በቃ ቀጣይ ሳምንት ከዚህ ይጀምራል። ኧረ በስመ አብ። ድሮ ምን ነኝ ቁጭ ብዬ ካንቺ ጋር ፊልም ማየት? እኔ ነኝ እንደ ዳይሬክተር መመስላት? ከዚህ በኋላ ቁጭ ሰምቻለሁ። አንተ ውርጋት ቆይ። እውነት ለመናገር የብዙ አብዛኛው ማዘሮች ጸባይ ነው። ተዝብቱ በጣም ገርሞኛል። በጣም በጣም ጆን ዳንኤል ዘፈን ማውጣቱን እስጢፎ ሲሰማ ይላል። ግንዶ ቀረኛ ሶይቶኝ ግዴም ይያኝ ቶኝ እስጢፎ ምን ሆነ ነው? ዘፈን ስላለኝ ከጆን ዳንኤል አፋውጣኝ። ምንድን ነው ግጥምም ባይኖረው ችግር የለውም። በቤት ሸውዷል እንግዲህ። አያሳስብ ችግር የለም። እኔ ጋር አለ ግጥሙም ዜማው እንትን አለ። እቺ መጀመሪያ ፓርት ሌለችም። ወይኔ እስጢፎ የሚለውን ፓርት እንከቷለን። በቃ ችግር የለም። እኔ እያለሁ አንተ ባትኖረው ምን ሆናለሁ? ግዶዬ ተው እንጂ። ለፉክክር ብላችሁ ጥበብን እየደፈራችኋት እንደሆነ ግን ማመን አለባችሁ። እውነት ይህንን ነው የሚያሳየው የቪዲዮ። አረ ወይኔ ማለት አሁን ነው። አረ ወይኔ ዳንሳችሁ ያምራል። ከሌላው ሰደኛት ነው ፈገግታይ ሳታቲ ቢሳል ኩርካይ ሳቂ ኩርካይ አይ ዘፈን ሳቂ ኩርካይ ሀዘን ደስታዬ ናፍለኔ። አርሰናል ደጋፊዎች አያችሁ፣ እዛ ሽንት ቤት ውስጥ የመጣው መካኛ እኮ ነው። ልጄን እንደዚህ እጅ ላይ ያደረገው ውስጥ ከአርሰናል አንድ ጥራልኝ። እሺ ስትል አሪፍ። መከላከያው ማን ነው? መከላከያው ደስ ይለ ጆሮ ነው። መከላከያው ማን ነው? አቤት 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 አቤት። መከላከያው ማን ነው? ከአሜሪካ ነው የመጣልኝ። ግዜ በጣም ኤቲ ማለት ነው። በጣም ነው የሚችለው። ስሚልኝ ሰሚልኝ ብቻ እዚህ ጋር ቅዱስ ያገባው ጎል ግን ማለት እንደ ሶስት ነው መቆጠር ያለበት። አቻ ነው ቱት ቅዱስ ውለታህን ሰው አይደለም እሱ ባለቤት ይክፈል። ይህንን ዋንጫ እንዴት ማሸነፍ እንዳለብን ጠንቅቀን እናውቃለን። ምን አለ ምን እንደሆነ እናሳያችኋለን። ከዚህ በኋላ እኛ ታላችሁ ያስበላል። እሺ አትሉማ አይበላላችሁም። በምን ስታወራሩታላችሁ? ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ ፍላት ነው። ቲቪ ቴሌቪዥን በአማርኛ ነው፣ ቲቪ ደግሞ በእንግሊዘኛ ነው። ቲቪ
በ1988 ዓመተ ምህረት ከዛ ከ1988 በድሮ ጊዜ ቲቪ የተባለ ነበር ቴሌቪዥን የሚጠራው ማለት አግቢ እኔ 8 ሚሊዮን ብር አለ መልስራ ሀገሬ ላይ አጁባር ነው ሀገሬ እንጅባራ ነው ሀገሬ ንኪ ንገረኝ 8 ሚሊዮን ብር ካለሽማ ነይ አግቢ ምን ትሰራለሽ አንቺ ምንም መስራት አትጠብቅ 8 ሚሊዮን ብር ካለሽ ነይ አግቢኝና እናጥፋው እንዴ አይጠፋም ደሞ አልአልቅ ብሩዙ ነው 8 ሚሊዮን እነን በጠረጴዛ ዙሪያ ነው ማውራት ያለብን ነይ 8 ሚሊዮን ብር ይዘሽ ምን ልስራ ሰራሽ እኮ ሰራሽ ለዚህ ነው አጥፊ እንጂ እየሰራሽ ወንቢ ምን ልስራ 8 ሚሊዮን ብር ይዘሽ ምን ልስራ ሰራሽ እኮ አንተ ከፈው ከዚህ በላይ ምን ትሰራ ነይ ደሞ ይጥፋ ይጉደል እየጎደለ ጋይስ ሰባካችሁ በልተነው እንሙታ እንዳንዴ ብራችን እንዴ ላይ በላይ ላይ በላይ ካልበላ ነው ከባድ እንብላው እንጂ 8 ሚሊዮን ብር አለኝ እንጂ ባር አዎ እኔ ሷኩ ከልባውኩ ያማከረች ይሆናል ላይቭ ላይ ቲክቶክ ላይቭ ላይ ነው እንብላውና ተፋዋለ በርግጥ 8 ሚሊዮን ብዙ ነው ማለት አይቻለም አሁን ካለው ነባራዊ ኔታ ጋር ስናስተያየው ነገር ግን ያው እንዲቀለል አርጓሳብ መስጠቱ ያው ትንሽ ፈን ፈጥሯል እኔ ሷ ደግሞ እንግዲህ ሰፍ ብለው የሆነ ነገር ተጠብቃ ነበር ማለት ነውና እንብላ ተመችቶኛል አግቢኝ ነይ አግቢኝና እንብላ ከፈተች ባትሪ ነው No. አራተኛ ክፍል አራተኛ አመት አራተኛ አመት ልጨርሽ ነው አዎ ሁሉ ያልቅብሽ ነው ምን አጠናሽ አርክቴክቸር ቆንጆ ነገር ነው የተማርሽ በአዲስ አበባ ውስጥ ደስ የሚልሽ አርክቴክት ንጻ አይተኛው ነው ብዙም ደስ የሚል የለም አክቹሊ ግን የንግድ ባንክ ብሔራዊ ባንክ አለ ንጻ ወርቃማው ክቡ አባ የሚባለው አዎ እሱ ደስ ይልሻል የስላሴ ካቴድራልስ ስም ደስ ይላል እሱን ነው የምትማሩበት አይደል እንዴ ዛራችሁ ከክራጅ 7 ጊዜ ዞራችሁ አይ ጥሩ ነው ይማለዩ ነሽ ለዩ ለጀን ይማለዩ ነሽ ከረም ይላናሽ ማን አባቱ ነው ከሚስቴ ጋር የተኛው ማኑ ትርስ እዚሁሉን እዚሁሉን አታምነኝም ተነገ በነግር ያስከው ጥይት አይበቃም ሁሉም ነው ደረሰው እዚህ ቤት ተወበር ተወበር ወንዱ በተራ ነው እንዴ ተጠቀመው ባይዝዊ በነገራችን ላይ እንደዚህ በቀልድ ምን ሰራው ነገር በፋክት አለኩ በትክክለኛ ነገር ከዚህ ጋር ተያይዞ አንዲት ዘፋኝ እንግዲህ ትራንስፖርት ላይ ተደፈርኩኝ መደፈር ሲባል ያው ፊዚካሊ ብቻ ላይሆን ይችላል ሙከራ ማረግ የመደፈር አንዱ አካል ነውና ሙከራ ታድርጎብኛል ትላለች በሜትር ታክሲ አስከርካሪ ከመደፈር እንደተረፈሽ ድምጻዊት ትግስት ኃይል ወይም እግቱ ተናግራለች ድምጻዊቷ ከቤት ሰውጣ ያደረሰኝን ሹፌር አመሻለው ሲለኝ ፕሮግራሜን ሲጨርስ ቤቴን ስለሚያውቀው መጀመሪያም በሰላም ስላደረሰኝ ወደ ቤት እንዲመልሴ እንደወልኩለት ትንሽ ቢያረፍ ድም መጣ ስትል የተፈጠረውን አብራ ቤት ድረስ ትንሽ ሲቀረኝ መኪናውን አቁሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝ አምልጬ ወደ ቤት ገብቻለሁ ሲታገለኝ ልብሴ ስለተቀደደ ኪሴ ውስጥ የነበረ ገንዘብ ሙሉ ለሙሉ መኪና ውስጥ ወድቆብኝ ያለን ብላለች ተማሩበታላችሁ የኔን ስጠት ተዘዘናግታችሁ አስደግሙትን በያምናለሁ ስትል ነው አርቲስቷ የተናገረችው አዳዲስ መረጃዎችን ለማግኘት የፕላስ ምልክቷን መጫናችሁን አትርሱ እንግግ ነው ብዙ ጊዜ በመናቀው ሰው ነው ጥቃት የሚደርስብን እንጂ በመናቀው ሰው ስላልሆነ አንዳንዴ እሷ አሁን ስላልደረሰኝ ቤቴንም ስለሚያቅ የሰፈር ሰው ነው ብላ በሱ ተማምነው ይራሱ ወይ ደሞ ራሷን ሪላክስ አርጋ አብራው ይሄደች ይፈጠራል ተብሎ ማይታሰብ ነገር ስለሆነ በማንኛውም ጊዜ ማንኛውም ነገር ሊፈጠር ስለሚችል መጠንቀቁ ሳይሻል አይቀርም
ሌላኛው ደግሞ መንሱር ጀማል አሜሪካን ሀገር ተከስቶ ነበር። ለምንድን ነው የሄደው? በጣም አነጋጋሪ ሆነዋል። ኮይስኪ መንሱር እንደቀው አው ሲዋን መንሰራ ጀስት ሾፒንግ ለማድረግ ለመዝናናት ቼክ አፕ ለማድረግ ሾፒንግ አሜሪካ ሾፒንግ ያ ክረምት ስለሆነ ኢትዮጵያ አሁን አይዘግሩት እቺን ገንዘብ ታስተላልፋታላችሁ መበሉ ፋን ምክንያት ቶሎ ብላችሁ አስተላልፉ ገንዘቡን። መንሱር ጀማል እርግጠኛው ነኝ ምነግር የኦሮሞ ሰዎች በጣም ገንዘብ ዘርፈዋል ያችን ልታስተላልፍ ነው የመጣ ሁለቱ ተናገሩ። አው ያቃሉ ስለማንቆ መንሱር ምን ፈራ የመጣ አሜሪካ ታዲያ? አረ ሙጣ ያዘው መንሱር ይሁን ለንግድ ቢሆን ዱባይ ነው የሚሄደው አሜሪካ ምን ሊሰራ መጣ? እኔ እኮ ስለማውቀው ፋክት ነው በይስቲ መንሱር ይሁን ያብይን ያስተላልፋል የሽመልስ የባጫ ደበሌ ምን ይሻል ነው ጎዳና የወጣውበት ምክንያት ይላል ቶሎ ነገር አባዬ ከሌላ ሴት ጋር ለማዬ ነው የምናገረው ለእናት እንዳትናገረን ለእናት ተናገርከ ማለት ከሷ ጋር እንፋታለን ከእናት ጋር ከተፋታን ደግሞ ማገበው እሷን ነው እሷ ደግሞ ክፉ ሴት ነች ትደበድባለች ከዛ ኑሮ መረው ጎዳና ነው የምትወጣው ጎዳና ከወጣህ ደግሞ ትሰቃያለህ አባ ዳቦ ግዛልኝ ጎዳና መውጣት ትፈልጋለህ ይበቃ ከልጆች የደብቆ ፋዘሮች በዚህ ዘመን እንዲሚያረጉም አሉ ማለት ነው። ልጆቻቸውን በማስፈራራት የሚፈልጉትን በድብቅ ማድረግ ፌር ነው ብላችሁ ታስባላችሁ? ለነገሩ እኮ የድሮ ወላጅ ይሻላል መሰለኝ ከዚህ ዘመን ወላጅ ይመስለኛል አይደለም? ምን እንደሆነ አላቅም። እንደየዘመኑ ሁሉም ነገር የተለያየ ነገር አለው። ግን የዚህኛው ዘመን ትንሽ ክርር ያለ ነው በጣም ወላጅነት። የዚህኛው ዘመን ወላጅነት ግልጽነት የመሰለን ኦቨር የእናንተ ይለያል። ለዛ ዋርድ ላይ ባልና ሚስቶቹ ሁለቱ ባልና ሚስቶቹ ወንበር ተለያይተው ተቀምጧል። አሜሪካ ሆኖ ግን እሱ ስቶሪ ላይ ማይ ላቭ ማይ ቤቢ ማይ ስቶሪ ማይ ማም ማይ ቤቢ ማም ናምን የተባባለ ስቶሪ ለቀቁ ነበር። ጋይስ ይለቀቁ ነበረ እኛ ብለን ነበረ ሰውዬው ኢንስታግራም አይጠቅምም ብለን ነበር። የሚሰማን አጣን የሚያዳምጠን አጣን። የሀገሬ ልጆች ወረኞች አሉ። ሰውየው ኢንስታግራም የለውም። ይህ ወሬ ከቨር እንዲደረግ ስለተፈለገ በሱ ምክንያቱም ሰውየው ራሱ የተናገረው ሪከርድ ላይ አለ። እኔ ጋር የደረሰው ሪከርድ እኔ ኢንስታግራም አልጠቀምም ኢንስታግራም የለኝም ብሎ ያወራው ማለት ነው። ከዛ ሚቢ ይመቻት ምክንያቱም ሚስትናት ይመቻት አያገባንም። ምን አገባን? ግን አንዳንዴ ሰው ስህተት ሲሰራ ተመክሮ ስርዓት መያዝ አለበት። ገብቷቸዋል። ህዝብ ዘንድ ሲመጣ ወሬ አሉባልታ ሆኖ እንዲቀር አይደለም ፈልገው። ያ ሰው ስርዓት ይዞ እንዲኖር ነው የምፈልገው። ሰውን እንዲያከብር ነው የምፈልገው። እኔ ባይዘው የሆነ ነገር መጥቼ ሚዲያ ላይ ስናገር ይሄ ወረኝነት ሱስሩብኝ አይደለም። እነዛ ሰዎች አያቸዋለሁ። አሁን እናንተ ያስቃበጣችሁላትን ሴት እኔ በክብር ደውዬ ሊያሾ ነኝ ላናግርሽ ይፈልጋል። በነገራችን ላይ ጠቅላላ አድርጌ ስነግራችሁ እንግዲህ ታዋቂው አርቲስት ሳምሶም ታደሰ ቤቢና ዳግማዊት ደግሞ በዘፈንም በፊልሞችም ትታወቃለች። ባልና ሚስት እንደነበሩ ብዙዎቻችን እናውቃለን። አሁን ላይ የምታወራው ወይ ደግሞ አሁን ያወራችሁታችን ከዚህ ቀደም ለዛ አዋርድ የሚባል አርቲስቶችን፣ ዘፋኞችን፣ የተለያዩ ሙያ ዘርፍ ላይ የሚገኙትን ሰዎች የሚሸልም ፕሮግራም ከባለፈው ሳምንት አካባቢ ተካሂዶ ነበረ። እዛ ላይ እነዚህ ሁለት አርቲስቶች ወይ ደግሞ ባልና ሚስት የነበሩ ሰዎች ተገኝቶ ነበሩ። ሲገኙም አብሮ አልተቀመጡም፣ ብቻ ለብቻ ነበር የተቀመጡት። አንድ ሁለተኛ ደግሞ ከዚህ ቀደም የሆነ ነገር ተወርቶባቸው ነበረ። ዳግማዊት ከዚህ ቀደም በዱባይ ሀገር ሄዳ ዘመድ ጋር ወይ ደግሞ ከአክስቷ ልጅ ጋር ስጨፍር ልደቷን ስታከብር የሚያሳይ ቪዲዮ ለቆ ከሌላ ሰው ጋር እንደምትማግጥ አድርጎ ተወርቶባት ነበረ።
ትክክል እንዳልሆነና ከዘመድ ልጅ ጋር ሴሌብሬት እንዳረገች እንደተዝናናች የሚያሳይ ነውና በውሸት ስሟን ለማጥፋት የተደረገ ሙከራ እንደነበረ ከዚህ ቀደም ብዙዎቻችን ተመልክተናል። አሁን ግን ባስ ብሎ አንድ እውነቷ ወጥቷል። እውነታ መሆኑን ብዙ መረጃ አለ። በሚገርም ሁኔታ በእርግጥ የሰውን ገመና በማውጣት ምንም ትምህርት አይገኝም። እውነትን ለመናገር ግን እውነት መሆኑን እያመንኩበት ስለሆነ ነው በድፍረት የምናገረው መለያየታቸውን። ወደ ፍርድ ቤት ሄዷል። እንግዲህ ገመናቸው ይፋ ወጥቶ በግልጽ እኛ እሱ ላይ መፍረድም አንችልም። እኔ በበኩሌ ባየሁት ነገር እና በሰማሁት ነገር ጥፋተኛ እንደሆነ 100% አምኜበታለሁ። እውነት ለመናገር 100% አምኜበታለሁ። ያለምንም መረጃ ዝም ብዬ ላውራም ለሰው የሚያስተላልፈው ትርጉም የለውም። እሱ ማንነቱን ያጠፋል ሳይሆን ማንነቱን ያጠፋው ባለቤቱ ነው። በእርግጥ ከዛ ውጪ ፍርድ ቤት የያዘው ጉዳይ ነው። እውነት ለመናገር በጣም የሚያሳዝን ነገር ነው። ሞር ደግሞ የሚያሳዝን የሚያደርገው ደግሞ የዚህ ነገር ውስጥ የጓደኞቹ እጅ አለበት። የጓደኞቹ ሲባል የቅርብ ጓደኛው ማን እንደሆነ መገመት አያቅታችሁም። የሳምሶም ታደሰ ቤቢ ጓደኛ የቅርብ ጓደኛ ማን ነው? ብዙዎቻችሁ ታውቁታላችሁ። እንትና ማለት አልፈልግም፣ ወንጀል ውስጥ እንዳለ በወሬ በቮይስ ደረጃ የሰማሁት ነገር ስላለ ነው። እንትና ማለት አልፈልግም፣ አያስፈልግም። የሰውን ስም ማጥፋት ሊሆንብኝ ነው? እዛ ውጪ እንደዛ የሚወራ ነገር አለ። ግን እኔ የሰውን ላይፍ በዚህ ልክ መተንተን ፈልጊ ሳይሆን የሆነ ማለት የፈለግኩት ነገር አለ በዚህ ዙሪያ እና እስቲ የሆነች ቀንጨብ ያለች ቮይስ እንስማና እንመለስ። ለምን ዘጋብኝ? ሄሎ ሄሎ፣ ለምንድን ነው የምዘጋብኝ ሳምሶን? እኔ የምለው ወይ ስማ ልንገርህ፣ ድንገት ሰው ስልክ ላይ ተደውሎ አሁን እንዳልሽ እኮ አይባልም። አዎ ግን እንግዲህ ብዙ መረጃዎች አሉ። እውነት ለመናገር ይሄ እንኳ ወደ 7 ደቂቃ ቲክቶክ ላይ የተጫነ ቪዲዮ ነው። አንዳንድ ነገሮች አሉ፣ ብዙ ማምጣቱ አስፈላጊ አይደለም። ከዛ ውጪ ግን የሚያሳዝን ጉዳይ ነው። ባይለያዩ ባይሆን ጥሩ ነበረ። ግን ሳምሶም ታደሰ ቤቢ ባለትዳር ነበረ፣ ልጆችም ነበሯቸው። አብሮ ረጅም ጊዜ የቆዩ ናቸው። ከውጭ ሆነን ስናያቸው የፍቅር ህይወታቸው የሚያስቀና አይነት ነገር ይመስለን ነበረ። ሆኖም ግን ቺት የሚባለው ነገር ወይ ደግሞ ቺት አረገ ሲባል ወንድ ልጅ ብቻውን አይደለም፣ ከሌላ ሴት ጋር ነው ቺት ያደረገው እና ጥፋተኛ ሊሆን የሚችለው ብቻውን ሳይሆን ያቺ በሱ በኩል ወይ ደግሞ አብረው ቺት ያደረጉት ሴት እሷም ችግር አለባት ወይ ደግሞ ጥፋት አለባት ማለት ነው። እኔ አንዳንድ የሚገርመኝ ወንድም ሆነ ሴት ባለትዳር የሆነውን ሰው እያወቅን ባለትዳር መሆኑን እያወቅን ለምን ቺት እንደምናደርግ አናውቅም አለ። ብዙዎቻችን ከመጋረጃ ጀርባ የምናውቀው ነገር አንዳንድ ሰዎች እሱ በእርግጥ የሚወራው በወሬ ደረጃ እንግዲህ ትዳር እንደሚፈልጋት አይነት ወሬ ያወራል። አንዳንድ ሴቶችም ሆነ ወንዶች ግን ትዳር ያላቸውን ሰዎች ሲቀርቡ በምን መልኩ ይቀርባሉ? ሴክሹዋል ላይ ደስተኛ ለመሆን እዛ ጋር የሴክሹዋል ላይፋቸውን ትሪት የሚያደርጉበት ነው። እዚህ ጋር ደግሞ ትዳር አድርገው ትዳራቸውን ይኖራሉ። አምኖበት በዚህ ደረጃ የሚኖሩ ሰዎች አሉና ቢያንስ ይሄ ባህላችን አይደለም፣ የለመድነው ነገር አይደለም። ባህልም ባይሆን ደግሞ ፈጣሪም አላም የሚወደው ነገር አይደለም። እስቲ እናንተ ምን ትላላችሁ? ቀላል ነገር አይደለም ይሄ ነገር። የዚህ ኢምፓክት ወይ ደግሞ የዚህ የምናያቸው ፊልሞች የምንሰራቸው ፊልሞች የሚተረኩ ታሪኮች የውሸት ቪዲዮ የሚሰሩ ቪዲዮዎች ሊሆኑ ይችላሉ እና አንዳንዴ እሱ እንኳ ባለሙያ ነው አዋቂ ነው በእርግጥ ሊሸወድ ይችላል። ሴቷ ግን በዛ ልክ በእሷ ብቻ ለመፍረድ አይደለም በሁለቱም ወገን ሊኖር ይችላል ይሄ ነገር። ከዛ ውጭ እንግዲህ እኛ ለመፍረድ አቅም የለንም። እንደ ሶሻል ሚዲያ ሰዎች ሴሌብሪቲ እንደመሆናቸው ሁለታቸውንም ስለምንወዳቸው ነው እንጂ ፈራጁ እንግዲህ በምድር ሕግ አለ በሰማይ ደግሞ ፈጣሪ ስላለ እኛ ለመፍረድ አንችልም። ግን ጥሩ እንዳልሆነና ባህላችን እንዳልሆነ እኛ ደግሞ ከዚህ የምንማረው ነገር እንግዲህ ከባለትዳሮች ጋር ሌላ ኮኔክሽን ባይኖረን ወንዶችም ሴቶችም የሚለው መልእክት ለማስተላለፍ ነው። ከዛ ውጪ መለያየታቸው ጥፋተኝነቱ በትክክል 1000% የሚያሳምን ነገር መረጃዎች ስላሉ ነው። ብዙ መረጃዎች ስላየውና ስለተላከልኝም ጭምር ነው። ግን አስፈላጊ አይደለም በእርግጥ እዚህ ላይ መጫኑ፣ ለሰው ምንም የሚሰጠው አስተማሪ ነገር የለውም እና በአንደበቱ ያወራቸው በቴክስት የተጻጻፋቸው በቮይስ የላካቸው ብዙ መረጃዎች ስላሉ ነው። እዚህ ላይ እናብቃ። ውስጥ እናንተ የተሰማችሁን ስሜት ሀሳባችሁን ማስቀመጥ ትችላላችሁ። ዳር ብዙ ጊዜ እክል ይገጥመዋልና ለምንስ እንደዚህ ሊሆን ቻል የሚባለው ነገር ስናስብ
ጥያቄ ፈጥራ ላይ ምሮአችን ላይና እስቲ እናንተ የእናንተን ሐሳብ ኮሜንት ላይ ማረክ ትችላላችሁ። ወደዳችሁም ጣላችሁም ግን 100 አመት በመድር ላይ የሚኖር የለም። ሁሉም ሰው ይሞታል። ሁሉም ሰው ከአፈር በታች ይሆንና ድንጋይ ይጫንበታል። ያንዳንድ ትመጣለ ከመሬት ስር ትውላለ መስጠና አፈር ይበላል ድንጋይ ሳይቀር ከበላይ ይጫናል። እንዳትረሳ ዛሬ ብትቆም በመድር ላይ ጀግና ብትሆን ሹንገዳይ ብትታጠቅ ምርጡን መስር እንዳትረሳ የሞት ክለት ድንጋይ ነክሶ ይጫናል። እንዳትረሳ አብታም ብትሆን ውድ ብትለብስ በሱፍ ላይ ውድ ሽቶ ብትነፋበት እንዳትረሳ የሞት ክለት ስጋ ወዲያው እንደሚሸት የሞት ክለት ወዳጅ ነን ባይ ባለውን ባሬሳን ይቀራሉ ከስም ጋር ባትሆን እንኳን ቀብር ላይ ደግ ነበር የሚል ጽሑፍ ያሰፍራሉ። እንዳትረሳ ያኔ ደግሞ በመሞት እፎያሉ ለአምላካቸው ሻማ ገዝተው ያበራሉ። ተመልሶተኛ ደባሶ እንግዲህ ትርግ ትልቅ ትርጉም አለውና በዝና ባለን ነገር የምንመካ ሰዎች ከአፈር በታችነንና በምድር ላይ ስካለን ድረስ ጥሩ ነገር ማድረግ አለብን። ትናንትና ቆንጆ ናት ውብ ናት ውስጧ ያምራል ብለን ያገባናት ሴት ያገባነው ወንድ ሲቆይ እየረከሰብን እንዳይሄድ ልቦና በንገዛ የሚለው መልእክት ለማስተላለፍ ነው። መራራ ጣም ያለው ነገር ምን ታቃላችሁ ትግስት ማክሊት መራራ ጣም ያለው ነገር ምን ታውቂያለሽ ህይወት ደስ ይላል ያቺው ነው እኔ ህልሜ መሬት ጠባይልም አንድ ቀን በህልሜ 200 ብር አይኝ በነጋታው ከቢሮ ሰውጣ 100 ብር አገኘ 100 ብር ተሳሰበልሽ ነው የህልሙ ይሆናል ያዩ በተቆርጡ ዘሮበታ እሺ አሁን እየሄደ ይባላል አንቺ ጠጅቱ እመተትየ ፓንቶቼን አትንካላልኩሽም ለምንድን ነው የወሰድሽ መስለብሹ አረትየ እኔ በህይወቴም ፓንት አጥልቄ ማለት ካላመኑ ጋሽን ይጠይቋቸው ሻካቦ ያው ትርጉሙ ገብቷችኋል ያው ዲፋይን ማረጋ ያስፈልገው ይሄ የላም አርክቶ ስለ እንብያለኛ እሺ እኔ አንተን አልሰድብህምሽ አንተን ለመስደብ እዛው ፎሎ ያደረጉ ሰዎች ኮሜንት ምን እንዳደረጉ አይተን እንመለሳለን። እስቲ ወደ መጀመሪያው ኮሜንት እንለፍ። አይዞ ሸተፊ ከላማጅ ነው አራው የት ሄደን ልሳቅ በእናታችሁ። እሺ ወደ ቀጣይ ኮሜንት ደግሞ እናልፋለን። ፓወር ኦፍ መሪጌታ ይላል ፓወር ኦፍ መሪጌታ ደግ አራተው ግን ኮማሾች አራተው ተው እንደዛ ይደረግ። እሺ ወደ ሶስተኛው ደግሞ እናልፋለን። አስፈራርቶሽ ነው ሲስተር ዳት ነው ቪዲዮን ለዚህ ጉማሬ አድርሱለትሽ። ቪዲዮን ከወደዳችሁት ላይክ እና ሼር ማድረጋችሁ እንዳትረሱ። ይሻላል ይሁና እንግዲህ ቤተሰቦች ዛሬ ቪዲዮቻችን እነዚህን ይመስላሉ። ዘና ፈታ እንዳላችሁ ቁም ነገርም እንዳገኛችሁበት ተስፋ አድርጋለሁ። እንግዲህ ላይክ ማድረግ ከረሳችሁ ላይክ ማድረግ ትችላላችሁ። ሐሳብ አስተያየቶቻችሁን ኮሜንት ላይ አድርጉ። ማንኛውም ነገር በመሰላችሁ ኮሜንት ላይ ማስቀመጥ ትችላላችሁ። ለዚህ ቻናልም ደግሞ አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ ቪዲዮንም ላይክ አድርጉ። በቀጣይ ቪዲዮ በተሻለ ቪዲዮ አገኛችኋለሁ። እስከነገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን ይመቻችሁ።